ቅልጣን ጻፊ አለማየሁ ገላጋይ ተራኪ የወልሳው ገጽሙ ምን እንደሚስበው ሳይታወቅ ሰው ሁሉ አደባባዩን ይሽከረከራል። ውደቱን ከአራቱ ማቅጣጫ የሚቀላቀለው ሰው ወዳሻው የሚሄድ ሳይሆን በሽክርክሪቱ ተጠልፎ የቀረ ይመስላል። የአራት ኪሎ ሐውልት ቀጥ ማለቱን ትቶ የትምህርት ሚኒስተር ህንፃን ቢደገፍ አማስሎ አረፍ ያለ ህይወት እንጨት በመሰለ ነበር። የሚያሸፈችፈው ዝናብ እሽክርክሪቱ ላይ የሚነሰነስ ብትንሽሮ መስሏል። አፍንጫውን ወደ ቤተ መንግስት አቅጣጫ ተክሎ የሚያነፈንፈው ሚኒባስ ታክሲ ሀልሙላ ብሎ እያዛገ ነው። እንደሚሄድ የቀጣ መለስ ይላል። ከወደ አደባባዩ እሽክርክሪቱ የተፋቸው አንዳንድ ሰዎች ቢመጡም አቅጣጫችን ከአቅጣጫቸው ጋር ስላልገጠመ ቆም እያሉ ሌላ ታክሲ ይጠብቃሉ። ሲመጣ ይሮጣሉ። ካሳንቼ ሰውለት አዝዋፎ እያለ እስከ መንገጭላው ተበልቅጦ ሲጣራ ኑላንቀይ ስር ተጠለሉ የሚል ይመስላል። ሰው የማይገባው ሰፊ አፉን በመፍራት ይሆን ስላሰብ እንዳጠዳደፊ ቢሆን ፊት ለፊት ከተኮለኮሉት ላዳ ታክሲዎች አንዱን ኮንትራት ይዤ በተፈተለው። ግን የሂሳቡ ቆንጣጭነት እያስፈራራኝ አልደፈርኩም። ከሳንቲስ መናኸሪያ ሁለት ፊርማ ታፍ አልኩኝ። አንድ ወንድና አንዲት ሴት ተጣብቀው የተወለዱ መስለው ድንገት ዱብ አሉ። በማማሲያው ግፊት የተፈናጠሩ ጓጓሎ ሽሮች ሆኑ። የሚኒማሱን አለመምላት በማየት ይመስላል በሩ ላይ ቆመው የማያልቅ የማይመስል ወሬያቸውን መሸርከት ያዙ። ለዝናቡ ደንታ የሰጣቸው አይመስሉም፣ ለሰውም ደንታ የሰጣቸው አይመስሉም። ኧረ እንዲያውም ለፈጣሪ ከሁኔታቸው ፍቅረኛሞች መሆናቸውን ተረድቻለሁ። ሴቷ ሁለት እግሯን ይዘው እንደዘቀዘቁት ሁሉ ደሟ የተከማቸው ፊቷ ላይ ነው። ወንዱ ጭልፊት ፊት ነው፣ ግንባሩ ጠቦ የአፍንጫውን አቅጣጫ ይዛል። ቅንጡ ላይ ያፈጠጡ ደም ስሮች ይታያሉ። ልጅቷ የነተበ ሸሚዙን እየነካካች ተለጥፋ ታወራለች። ፍቅር ያዘን ብሎ የምን ደም በርገተር፣ እኛም አንድ ሰሞን እንዲያርጎን ነበር ናልኩ በልቤ። ሽኩ ላይ ለሌላ ሳይሆን ሳንጠግበው ለተቋረጠ የጫጉላ ወግ ነው። የሞላ ከሳንቼ ሳውለት ወያለው ይጣራል። እነሱ ግን ስለምን ይሆን የሚያወሩት? ከልብ ታወራለች፣ ከልብ ያደምጣል። እኔ ከኔ እንደተረዳሁት የፍቅር ወግ እምንም ውስጥ የማይገባ አንቶ ፎንቶ ነው፣ ግን ከየትኛውም ወሬ በላይ በስሜት የተሞላ ነው። እሱ ጸጉሯን ይነካካል፣ እሷ ሸሚዞን ትነቅሳለች። እግራቸው ስር የሚያጨፈጭፈው ዝናብ ከመሬት ጋር ሲጋጭ የአሸን ክንፍ ይመስላል። የሚያወሩትን ማድመጥ አጓጓኝ። አንቀሳቅሰው ወያለው ሹፌሩን ያዛል። ሂደት መጠጥ በል ነው። የማይተዋወቅና ድንገት የተገናኘ ሰው ስለ ኑሮ ውድነት ነው የሚያወራው። ፍቅረኛሞች ግን መረጃ አልባ ወሬ ነው የሚያሽከረክሩት። ፖለቲካ፣ ፍልስፍና፣ ሃይማኖት ርዕስ ቢሆኑ የሚደመጠው በወሬ መካከል የሚተላለፈው ስሜት ብቻ ነው። ሴቷ ወፍ እግር ናት። ወያለው ውስጡን እናውሩ አላቸው። ማሟያ ሊያደርጋቸው እንደሆነ ገብቶኛል። እሷ ናት የምትሄደው አለ ወንዱ። እኮ ውስጡን እናውሩ ሲሞላ ደስ ብሎኛል። የጫጉላ ወሬ እስኪደርስ መጥተው ከኔ ፊት ተቀመጡ። ወንዱ እንደ ማኮብኮብ ብሏል። ከሳንቺ ሰውለት የወያለው አፍ ማጅራቱ ላይ በነጥብ የተለያየ መሰለ። ፍቅረኛሞቹ ላይ የጣልኩት ጆሮዬ ምንም ይዞ አልተመለሰም፣ ማኩተምተም ብቻ። ነገር ግን እግራቸው እርጥብ ሆኖ ታክሲ ውስጥ ሰዎች ገባ ገባ ማለት ጀመሩ። እንዲህ ያለ ሁኔታ ለፍቅረኛሞች እንደ እድለ ቢስነት ይቆጠራል፣ መለያየትን ያውጃል። ከአንቺ ቀድሞ ደርሳለሁ ይላል ወንዱ። ለቀጣዩ ቀጠሮ መሆን አለበት።
ካሁን ወደ ቀጠሮ ቦታ ይሄድ ይሆናል ግንባሯን ሳማት የረጋው ደሞ በሐፍረት ፊቷ ላይ ገነፈለ ሰዎች ይገባሉ ሚኒባሱ እንደመሙላት ብሏል ከኋላ የጎደለውን ሰው ልቆጥር ዞር ስል የሰው ሁሉ ቀልብ ፍቅረኛሞቹ ላይ መሆኑን ልባልኩ ነሱ እንደ አበባ ይታያሉ እንጂ አያዩም ቀልብ ይስባሉ እንጂ ቀልባቸው አይሳብም ወያላው ሚኒባሱ ላይ ወጥቶ በእግሩ ወለሉን እየደበደበ በብልቅጣፉ ይጮሃል ወንዱ በወያላው ጀርባ በኩል ተሸማቆ ከታክሲ ወረደ ቀልቡ ሁሉ ከኛ ጋር በድኑ እንደቆመ ኪሱን ፈታተሸ የታጠፈ ብር አውጥቶ በመነጣጠል ሁለት መሆኑን ካረጋገጠ በኋላ ወደ ወያላው ዘረጋ ስጋውን ቆርጦ የመስጠት ያህል ሆኖ ተሰማው ወደ ፍቅረኛው ጣቱን ጠቁሞ መልሱን ስጣት አለ በኩራት እና ምዴደው 22 ታዲያ የሚመልስ ነው እንደውም 40 ሳንቲም ጨምር ልጁ ሞጠጣ ፊቱ አመድ መስሎ የሚያሸፈችፈውን ዝናብ መጠጠ የለኝም ከኔ በቀር ልብ ያለ ያላል መሰለኝም ነበር ግን ታክሲ ውስጥ ያለ ሁሉ ሳቀ አለም ውርደት ለመሰላት ነገር ቸልተኛ አይደለች ሰማይ ጭምር ብልጭ ልጭ ጥርሱን አሳየ ድዋ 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 የሰማይ ሰማይ ሳቀ ያይን ቀበብሉ ከልጅ ወደ ፍቅረኛው ከፍቅረኛው ወደኛ ተላለፈ ምን ያስቃል ማጣት ያስቃል ወይ ጭንቅላት ሁሉ በህብረት አቀረቀረ እኔ በበኩሌ ቀና ማለት ተሳነኝ ልጁ እንደ ጥላ የቤተ መንግስቱን አቅጣጫ ተከትሎ ሁሉ ብሲልታይ በደም ብሳቁ ሌላም ልንገራችሁ እኔ ስለደከመኝ ያሳፈረኝ እንጂ ሁለታችንም የምንሄደው 22 ነው እሱ በእግሩ እስኪደርስ እዛ ጠብቀዋለሁ ሳቋ ንዝም አላችሁ መልስ የለም ጸጸት ብቻ ልጅቷ ዞራ በትክክሉ ተቀመጠች ታክሲው አንድ ሰው ብቻ ይቀራል ወያላው መጥራቱን አቁሞ ያደምጥ ኖሯል ጠሪው ልውሰዳችሁ አለ ያም ሳይበቃው ልጁ የሰጠውን ሁለት ብር ጭኗል ያስቀመጠላት ያዟፍ ከኛ ተሽሎ ተገኘ ወደድኩት ከኔ አጠገብ ልብ ያላልኩት ባለመነጽር ብድግ ብሎ 10 ብር በትከሻው ያሳልፎ ጭኗል ያስቀመጠ ታክሲ ውስጥ ያለው ሁሉ የጸጸቱን ዋጋ ጣለላት 10 ብር 3 ብር 5 ብር 50 ብር እኔም የጸጸቴን ያህል እጅን ዘረጋው ልጅቷ እንደ መባነን ብላ ወደ ኋላ ገች ከዚያም ጭኗ ላይ ያለውን ብር ያየች ለጥቂት ጊዜ ፈዘዘች ልውሰደው ልተወው የምትል ትመስላለች ላደፋፍራት እጅን ሰድጄ የትከሻዋ አጥንት ላይ አኖርኩት ከዛ በኋላ ያሳየችው ፍጥነት ለታምር የሚመዘገብ ነው ብሮቹን ሰብስባ ከታክሲው ስትፈተለክ የመጀመሪያዎቹ ሁለት ብሮች ወለሉ ላይ ወድቀው ቀሩ ወደ ፍቅሯ በረረች ቢጠበቁ አልመጡም ወያላው በታማኝነት ጠበቃቸው ቀሩ የወደቀውን ሁለት ብር ወያላው ሌላ ያጣ እንዲሳፈርበት በሙሉ ድንጽ ተወሰኑት ሰጠው በጎደለ ሞልተን ተንቀሳቀስ ለጥቂት ጊዜ ጸጥ ተሰፈነ ልጆቹን ለጫጉላ ወሪ ያሰናዳቸው ጀመር መናኸሪያ ሆቴል እንደደረሰ አንድ ላዳ ታክሲ ደጋግሞ ጥሩምባ እየነፋ ከወሰደን ሐሳብ አበነነን ግማሹ ከለፍላፋ እያለ ይሳደብ ጀመር የት ለመድረስ ነው ባለላዳው ታክሲ የኋላ መስኮት አንድ እጅ ወጥቶ ሲውለበለብ ይታያል ሰው ሁሉ ቀልቡ ለታክሲው ተስቧል በዚህ መካከል ወያላው አዙዋፉን በፊቴ ላይ አሳልፎ ለመሳደብ ከመከረ በኋላ እዙ ቀር ብር ያዘበትን እጁን አወናጭፎ አፉ ላይ በመደርገም እንዴ ልጆቹ አለ ከታክሲው ሾለከው እጅ ሁለት ሆነ ባይ ባይ ያሉን ቀደሙን ከበስተኋላ ስንመለከት እንደተቃቀፉ ያዩናል ደግሞ ሌላ የወሬ ርዕስ